የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱን ልዩና መሰማት ያለባቸው መረጃዎች የምትሰሙ ይሆናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በኢራን ኢስራኤል ግጭትና በጋዛ ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። የኢስራኤል F-35 ተዋጊ ጄት በሶሪያ አየር ክልል ተመትቶ መውደቁ ተገልጿል። ጥቃቱን ያደረሰችው ኢራን ልትሆን እንደምትችል ተነግሯል። ተዋጊ ጄቱ በሶሪያ ውስጥ የኢራን የሚሳይል ጣቢያ ለማደብ የተልኮ እንደነበረው ተገልጿል። ኢስራኤልም ሆነች ኢራን ስለ ጥቃቱ እስካሁን ያሉት ነገር የለም ተብሏል። የሶሪያ ሚዲያዎች ግን በሀገሪቱ የአየር ክልል F-35 ተዋጊ ጄት በአየር መከላከያ ተመትቶ መውደቁን ዘግበዋል። ይህ በእንዲህ ያለ ኢስራኤል ለኢራን ጥቃት እጅግ ከባድ የበቀል ምላሽ ለመስጠት ወስናለች፣ አጸፉ አይቀርም በማለት ቃል ገብታለች ሲል ሲኤንኤን ዘግቧል። የኢስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት መግለጫ ኢስራኤል በሳምንቱ መጨረሻ ኢራን ለፈጸመችባት ታይቶ ለማይታወቅ የአየር ጥቃት ምላሽ ለመስጠት የራሷን ውሳኔ እንደምትወስን ተናግረዋል። ኢስራኤል እንዴት ምላሽ እንደምትሰጥ ግልጽ ባይሆንም አሜሪካ ምላሹ ከባድ እንዳይሆን የተገደበ እንዲሆን ትጠብቃለች ሲሉ ምንጮች ለሲኤንኤን ተናግረዋል። አሜሪካ በቴህራን ላይ አዲስ ማዕቀብ እንደምትጥል ማስታውቃለች። አሜሪካ፣ ፈረንሳይ፣ ብሪታንያ፣ ጀርመን እና የአረብ ሀገራትም ኢስራኤል በኢራን ላይ ጥቃት እንዳሰነዝር ጠይቀዋል። በሌላ በኩል ክልላዊ ውጥረቱ ሲቀጣጠል በሊባኖስ ድንበር በኢስራኤልና በሂዝቦላ መካከል ውጊያው ተባብሰዋል። ረቡዕ ሂዝቦላ በሰሜናዊ እስራኤል በሰው አልባ አውሮፕላኖች ባደረሰው ጥቃት 15 ሰዎች ቆስለዋል። ኢስራኤል በምላሹ በተዋጊ ጄቶቿ የሂዝቦላ ኢላማዎችን በደቡባዊ ሊባኖስ በመምታት ሁለት አዛዦችን ገድላለች። በአሁኑ ሰዓትም በሊባኖስ ኢስራኤል ድንበር በአይዲኤፍና በሂዝቦላ መካከል ውጊያው መደረግ ላይ ይገኛል። ይህ በእንዲህ ያለ የኢስራኤል ጦር በሰሜናዊ ጋዛ በወሰደው እርምጃ ታጣቂዎችን ገድያለሁ ብለዋል። የኢስራኤል ጦር በሰሜናዊ ምስራቅ ጋዛ ውስጥ በቤቴ ሃኖን ሲቪል አካባቢ ባደረገው ጥቃት በርካታ ታጣቂዎችን መግደሉና ማሰሩን ተናግረዋል። የኢስራኤል መከላከያ የሐማስ ታጣቂዎች በህንፃ ውስጥ እንደሚገኙና እዚያ የሚገኙትን ሲቪሎችን እንደ ሰው ጋሻ አድርገው እንደሚጠቀሙ መረጃ ከደረሰኝ በኋላ ሁለት ትምህርት ቤቶችን ያካተተ ህንፃ መትቻለሁ ብለዋል። የኢስራኤል የደህንነት ኤጀንሲ በጋራ ዘመቻ ሺን ቤት ወይንም ሻባክ ተብሎ በሚጠራው አካባቢ ጸጥታ ኃይሎች ከመግባታቸው በፊት ሰዎች ህንፃውን ለቀው እንዲወጡ መናገሩን አይዲኤፍ ተናግረዋል። በአካባቢው የሚኖሩ ሰዎች እንዳሉት የኢስራኤል ወታደር ተሽከርካሪ ሰኞ ከሰዓት በኋላ ጥይት በመተኮስ እዚያው እንቅስቃሴ መጀመራቸውን ገልጸዋል። የኢስራኤል ወታደሮች ማክሰኞ ማዳ ላይ በመቶዎች የሚቆጠሩ ሰዎች የተጠለሉበትን ትምህርት ቤቶችን ጨምሮ ቤቶችን እንደከበቡ የአካባቢው ነዋሪዎች ገልጸዋል። ሰዎች ትምህርት ቤቱን ለቀው እንዲወጡ በመታዛቸው አንዳንድ አዛውንቶች እና ከ15 ዓመት በላይ የሆናቸው ታዳጊዎችን ጨምሮ በደርዘን የሚቆጠሩ ወንዶችን በቁጥጥር ስር ማዋላቸውንም ነዋሪዎች ተናግረዋል። በሌላ መረጃ ጦርነቱ ከተጀመረበት ጊዜ አንስቶ 14,000 የሚጠጉ ህጻናት በጋዛ ተገድለዋል ሲል ዩኒሴፍ ዘግቧል። የተባበሩት መንግስታት ህጻናት ፈንድ ዩኒሴፍ ዋና ዳይሬክተር ካትሪን ራስል እንዳሉት ጦርነቱ ከጀመረበት ኦክቶበር 7 ጀምሮ በጋዛ ሰርጥ ከ13,800 በላይ ህጻናት ተገድለዋል። በኒውዮርክ በሰጡት ጋዜጣዊ መግለጫ ላይ በሺዎች የሚቆጠሩ ቆስለዋል እና በሺዎች የሚቆጠሩ በረሃብ አፋፍ ላይ ናቸው ሲሉ አስታውቀዋል። የተባበሩት መንግስታት የስርዓተ ጾታ እኩልነትና ሴቶች የማብቃት ተቋም ባወጣው መግለጫ በጋዛ አንድ ልጅ በየ10 ደቂቃው ይጎዳል ወይንም ይሞታል ብለዋል። ጦርነቱ ከተጀመረበት ጊዜ አንስቶም በጋዛ ከ10,000 በላይ ሴቶች መሞታቸውን ተቋሙ አስታውቋል። በተመሳሳይ መረጃ የጀርመን አየር መንገድ ቅዳሜና እሁድ በኢስራኤል የተፈጸመውን ጥቃት ተከትሎ የኢራን የአየር ክልል እንደማይጠቀም አስታውቋል። የጀርመኑ ሉፍታንዛ አየር መንገድ በአካባቢው ባለ ጸጥታ ሁኔታ ምክንያት ወደ ኢራንና ሊባኖስ ዋና ከተሞች የሚያደርገውን በረራ ማገዱን አስታውቋል። ወደ ቴህራን እና ቤይሩት የሚደረጉ በረራዎች እስከ ኤፕሪል 30 ድረስ ተሰርዘዋል ሲል ሉፍታንሳ ረቡዕ በሰጠው መግለጫ ገልጸዋል።
አየር መንገዱ የኢራን የአየር ክልል እስከ ወሩ መጨረሻ ድረስ አለመጠቀሙን እንደሚቀጥል ማስታውቋል። አየር መንገዱ የሉፍታንሳ ቡድን በመካከለኛው ምስራቅ ያለ ጸጥታ ሁኔታ ያለማቋረጥ ይከታተላል እና ይገመግማል፣ እናም ከባለስልጣናት ጋር የቅርብ ግንኙነት አለው ብለዋል። ሉፍታንሳ ለመጀመሪያ ጊዜ ወደ ኢራን ከተማ ቴሄራን የሚያደርገውን በረራ ያቆመው ከአንድ ሳምንት በፊት እንደነበርም ተገልጿል። በሌላ መረጃ የፈረንሳይ ፕሬዚደንት በኢራን ላይ የተጣለው ማዕቀብ እንዲሰፋ ጠይቀዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን የሚሳይልና ሰው አልባ አውሮፕላኖች ምርትን በሚደግፉ ኢንዱስትሪዎች ላይ ኢላማ ያደረገ ማዕቀብ በኢራን ላይ እንዲጣል ጠይቀዋል። የእኛ ግዴታ እነዚህ ማዕቀቦች ማስፋት ነው ሲሉ ረቡዕ በአውሮፓ መሪዎች መካከል ለስብሰባ ብራስልስ በነበሩበት ወቅት ተናግረዋል። አስተያየታቸው የሰጡት ቅዳሜ ዕለት በኢራን አጸፋዊ የአየር ጥቃት መሰባ ድሮኖችና 120 የሚሆኑ ሚሳይሎችን ጨምሮ ከ300 በላይ ፕሮጀክቶች ወደ እስራኤል ከተኮሱ በኋላ ነው ተብሏል። የኢራን ሰው አልባ አውሮፕላኖች በዩክሬን ተቋማት ኢላማዎች ላይ ለደረሱ በሩሲያ ጥቃቶች ላይ በስፋት ጥቅም ላይ እንደዋሉ ይታወቃል። ይህ በእንዲህ ያለ የእስራኤል ሚኒስትር ቴሄራንን የሚያናውጥ የበቀል ጥቃት እስራኤል መሰንዘር እንዳለባት ተናግረዋል። የእስራኤል የፋይናንስ ሚኒስትር ቤዛሌል ስሞትሪች እስራኤል ለኢራን ጥቃት ምላሽ ከሰጠች ኢራን ከወደፊት ጥቃቶች ትከለከላለች ብለዋል። ለዚህም ኢራን መመታት አለባት በማለት ተናግረዋል። ስሞትሪች እስራኤል ለኢራን ሚሳኤል እና ሰው አልባ አውሮፕላን ጥቃት ጉዳት ሊያደርስ የሚገባ ምላሽ መስጠት አለባት ብለዋል። በሌላ መረጃ እስራኤል የፋሲካ በዓል ከማብቃቱ ፊት ኢራንን ልትመታ እንደማትችል ታምናለች ሲሉ የዩኤስኤ ባለስልጣን ተናግረዋል። አሜሪካ ኢራን በእስራኤል ላይ የፈጸመችውን ጥቃት በማውገዝ የ48 ሀገራትን ቡድን በተባበሩት መንግስታት ስብሰባ ጠርታለች። የጂ7 የፋይናንስ ኃላፊዎችም ቴህራን ላይ ማዕቀብ ለመጣል ተዘጋጅተዋል ተብሏል። እስራኤል የፋሲካ በዓል ከማብቃቱ ፊት ኢራንን ልትመታ አትችልም ተብሏል። የኤፕሪል 14 ቀን 2024 የኢራን ባላስቲክ ሚሳይል ጥቃትን ተከትሎ በኔቫቲም ኤርቤዝ በታክሲ መንገድ አቅራቢያ አንድ ሰው ህይወቱ ማለፉ ተገልጿል። እስራኤል የፋሲካ በዓል ከማብቃቱ ፊት በኢራን ላይ ጥቃት ለማድረስ የምትቸገር ትመስላለች ሲሉ የአሜሪካ ባለስልጣን ለኤቢሲ ኒውስ ተናግረዋል። ሰዓቱ ሊቀየር እንደሚችል ማምነዋል። የአይሁድ በዓል ሰኞ ምሽት ይጀመራል እና እስከ ኤፕሪል 30 ድረስም ይቆያል። ኔትወርኩ የእስራኤል ምንጮችን ጠቅሶ እንደዘገበው እስራኤል ባለፈው ሳምንት ኢራንን ለመምታት ሁለት ጊዜ ዝግጁ ሆና ነበር። በመቀጠልም በእሁዱ መጀመሪያ ላይ ለእስላማዊ ሪፐብሊክ ሚሳይልና ሰው አልባ አውሮፕላን ጥቃት ምላሽ ለመስጠት እቅዷን ሰርዛለች ወይንም አቋርጣለች። አሜሪካ እና ሌሎችም የአውሮፓና የአረብ ሀገራት እስራኤል በኢራን ላይ የበቀል ጥቃት እንዳሰነዝር በመጠየቅ ላይ ይገኛሉ። ኢራንም የአጸፋ ጥቃት ከተሰነዘረባት ከባድ ምላሽ እንደምትሰጥ በፕሬዝደንቷ በትናንትናው ዕለት ዛቻ አሰምታለች። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።